يبالا يتاسطو تمسكن نو يبالا اساتو كن موت متا سيلو اه موت متا تونا يقا يتشكما تورورو يهدال نا يروطالو يدبقالو اه دبقال شاشا ابابا جبرييس موت بالبيتاچوننا كامست لجوچاچو وست دغمو ሶስቱን ነጥቋቸዋል እናም ሞት ይቀርታና ጸጸት የለውም ይሉና ሞትን ለማምለጥ የተለያዩ ዘዴዎችን ቀይሰዋል ከቤታቸው በስተቀኝ ከወጡ ሲመለሱ በስተግራ ነው በሄዱበት አይመለሱ እርግጥ ነው የግር መንገድ ይወዳሉ በግራቸው ነው እስከ አዲስ አበባ ድረስ እስከ ለጋር ድረስ እስከ ሳሪስ ድረስ በግራቸው ይሄዳሉ የግር መንገድ ይወዳሉ እና እድሜም የሰጣቸው ይሄ ነው ማለት ይቻላል ብዬ ገምታለሁ በራሴ ግዜ እና በሄዱበት አይመለሱም ያው በወጡበት አይገቡ ነበር ግን በሄዱበት በግራ ይወጣው ከሆነ በቀኝ ነው የሚመለሱት በቀኝ ሄደው ከሆነ በግራ ይመለሳሉ አይ እርግጠኛ ነኝ ይሄንን እንኳን ሞትን ሲፈሩት ሲሸሹት ሲደበቁት ኖሯል ምክንያቱ ምንድነው አልወድም ሞት አያስጠላኛል አልወድም እንደው በእንትን ቢመጣ እንኳን እንደተኛሁን ቀልፍ እንደወሰደኝ ወዲያው ሸለብ አርገኝ ነው ምለው ጌታ ነው ሞት አልወድም አይን የሰያት ትግደለኝ ነው ምለው ይሄ ነው ተከከለኛው ነግሬ ልጅ ጌታ አባባ ገብረየስ ሸዋን ግዛው ካያ ሞት እንግዳ ጋር ተገናኝቶ ይሆን አያሙት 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 እንግዳል ከመንገዳግንቼው እንዴት አደርካልኩት እንዴት ዋልብያልኩት እሱም አልፎኝ ሄደ እኔም አላመንኩት በግሮ ሲጓዙ ሲኳትኑ ፈጽሞ የኋላውትን አያምኑም ለምንድን ነው ድንገት ታይዘኝ መስለኛል ድንገት ሰው ሌለበት ይዘኝ መስለኛል ተዋላ ያመጡ ለዚህ ነው አንተ ስለል ለዚህ ነው ታጌታ ጋር ጌታ ተመልካች ነው ማቶ ይዘኝ መስለኛል አባባ ገብረየስ ለዝቻለም መመረቂያ እድሜና ጤና ስጠኝ እንጂ አማማቴን አሳምርልኝ ጸሎት አይመቻቸውም እንደው ሞት ጨርሶ ቢቀር ጥሩ ነው የሚል ነው አይቀርም ነገር ግን ቢቀር ጥሩ ነው የሚል አስተሳሰብ ነው ያላቸው አባባ ገብረየስ መንዝ ደንገዜ ተወልደው ሸሾ ገበያን ፈንጭተውባታል እድሚያቸው በሃያዎቹ ገደማ ሲሆን ወደ አዲስ አበባ ተጓዙም እርሳቸው የሞት መምጫው መንገድ አያሌ መሆኑን ያምናሉ ሸረሪት የምታደራው ድር ከሞት መርብ ጋር ይመሳሰላል ይላሉ አባባ ገብረየስ ሞትን ያመለጡበት ዘዴዎች መካከለ አንዱ ቦታ መቀያየር ነው ትላንት አሁን ለምሳሌ ሜክሲኮ ነበር አሉ ሜክሲኮ አለ ትከክ ሜክሲኮ አለ ትላንት ከወዳጆች አሉኝ የት ሜክሲኮ አዎ ሜክሲኮ ወዳጆች አሉኝ ታዚያም ስመጣ ከዛ ደግሞ ወደ ለጋህር ሄዱ አሉ እኮ ለጋህ ከኩና ከዛ ደግሞ ወደ ቦሌ ሄዱ አሉ አይ ቦሌ ወዲያ ታይ ተስቲፋኖስ በታይ ተመለስኩ ማለት ያንን ያደረጉት ግን ሞትን ስለሚፈሩትና ስለሚደበቁት ነው አለ ስለሚሸሹት አይ ሸሻለሁ አሁን ይሸሻለሁ አሁን ማስተላለው ድረስ መደበቅ አለብኝ አንድ አመት እንኳን ለክራ ያንድ ለወንደከራ ስለዚህ ሜክሲኮ ለጋሃር ቂርቆስ ቄራ ያሉ ነው ሞትን የሚደበቁት የሚሸሹት ማለት ነው አንድ ባንድ ቦታ አልሄድም አንድ ቀን ባንድ ቦታ አንድ ቀን ባንድ ቦታ የማታወቀ አንድ ቀን ባንድ ቦታ አሁን ደግሞ ነጋሁን በሳሪስ ነው የሚሄድ አንድ ቀን ባንድ ቦታ ሁልጊዜማ በሄድኩበት አልሄድም እንደዚያ ትክክል ነው እንደዚያ እንደርሳቸው የህይወት ትግል ቀን ሞትን አምልጠው ማምሻውን ቤታቸው ይደርሳሉ አልጋቸው የጸጥታና የእረፍት ሰገነታቸው ነው እንቅልፍ እስከሚይዛቸው ድረስ አንጋጠው
አታጋልጠኝ ከማለት ውጪ ድምጽ ማሰማት አይፈልጉም። መንገድ ሲያሳብሩ ሲያቆራርጡ በቀኝ ወጥተው በግራ ሲመለሱ በአውቶቡስ ሄደው እንደሆነ በታክሲ ወይም በግሮ ሲመለሱ በርግጠኝነት ሞትን አመልጣለሁ ብለው ደምድመዋል ማለት ነው። አይ ማምለጥ ሳይሆን እሱ ተዋለ ኋላ ይቀራል አለልም ትንሽ እድሜ ሰጣኝ መመረቂያ ሰጣኝ ነው ማይነንማ አንዳማ ማልጣ ደሞ አንዳመት ማለት ተስንታ መመሰለ ወደ እንጃ ተስምንት አመት ባል ዘንድሮ መስከረም ሲመጣ ነው መመረቂያ ሰጣኝ ነው አሁንም ይጨምራል አሁንም ጉዳይ አለ አሁን ደሞ ዘንድሮ ደሞ መስከረም ተመጣ ደሞ ሊጨምርልኝ ይችላል መስከረም ነው ወሰን ያመጡ ያመጡ በቃ መስከረም ተደገሙ ደሞ ለከርሞ ወይ እንዲሁ ታጫውቱኝ ይሆናል ደሞ እንደዚያ ሐሳቤ እንደዚያ እዚህ አርጋራ እንደዚያ መስከረም ነው ማምነው እኔ በአመት ሞላይ ብዬ አባባ ገብርኤልስ ዛሬም ህይወትን ያፈቅራሉ ፀሐይ ስትወጣ እንጂ ፀሐይ ስትጠልቅ መመልከትን አይወዱም። አያሙት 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 ይላል ከመንገዳሩ ይችው እንዴት አደርካልኩት እንዴት ዋልብያልኩት እሱም አልፎኝ ሄደ እኔም አላመንኩት። ከኑሮ ጩኸት ጫጫታ ረብሻ ልክ በማዕበል ውስጥ የምትዋዥቀዋ መርከብ መልህቋን ጣለች፣ አረፈች፣ ተረጋጋች፣ ጸጣለች ማለት ነው። ሞት ማለት ለኔ ስለ ሞትም ስናስብ ስትጠይቀኝ ገና ይሄንን ነው ማለት ከማሰባቸው 10 ፕሮግራሞቼ በቀን አሁን ቁጭ አርገ ስለ ሞት ስትጠይቀኝ ርፍ እንድታረጋኛለ ለካቀረ ለካህያጆች ነን ለዘላለም አንኖር እዚህ ዓለም ላይ እናት እንዳውም የሰው ልጅ ሞቱን ቢያስብ ለኑሮው በጣም ትልቅ ጠቀሜታ አለው ብዬ አምናለሁ። ሰፍሳፎች አንሆንም፣ ጨካኞች አንሆንም። ገሎ መኖርን ወይ ሌላውን ገፍቶ መኖርን አንመኝም። ለምን ህያጆች ነናል፣ ምን አጨቃጨቀን? እሺ አመት አንኖርበት ይሄንን ዓለም ኤኒዌይስ። እና እንዳውም ሞትን ማሰብ ለኑሯችን በጣም ትልቅ ጠቀሜታ አለ። ሞትን መካድ፣ የሞት መኖርን ዲናይ ማድረግ መካድ፣ ሞት የለም ብሎ ሞት እንደሌለ አስመስለን መኖሩ ነው እንዳውም ትልቁ በህይወታችን የምንሰራው ስተት የሚመስለኝ። የሰው ልጅ መሞት የሚጀምረው ከተወለደበት ቀን ጀምሮ ነው። 20 አመትም ይሆን 100 አመትም ይሆን እድሜው ከተወለደበት ቀን ጀምሮ ነው የሚታሰበው። ስለዚህ እያንዳንዱ ቀን ዋጋ ያላት ቀን ነች ማለት ነው። በተለይ ደግሞ የምንሞትበትን ቀን ሳናቀው ስንቀር ለቀኑ ምን ያህል ዋጋ መስጠት እንዳለብን ያሳስበኛልና ያው ሞት በምንም ምክንያት የማይቀር የሰው ልጅ ዳር ነው። ስለዚህ በዚህ ተስማምቼ ነው እዚህ በመኖርበት ሰዓት ላይ ከሞት በሞታችን በኖራችሁ በህይወታችሁስ ከመናስበው የሞት ሐሳቤ ልክ ከሞትም በኋላ ስለምን ኖሮ ነው ብዙ ጊዜ የምንጨነቁና የምናስበው። ምክንያቱም ምድር ላይ ስንኖር ሞትን እያሰብን ግን ህይወትን እየረሳን ሁሉም ሰው በህይወት ዘመኑ እስካለ ድረስ ያለንበት ጊዜ ምን ያህል ጊዜ እንደምንቆይበት የሚታወቅ ነገር አይደለም። በተቻለ መጠን ጥሩ ነገር በጎ ነገር ለሀገር ለወገን የሚጠቅም ነገር አድርገን ብናልፍ የሚል ነገር ነው። ያ ነው ሞትን ድል ማድረግ ማለት። ከዛ በኋላ ስላለው ጉዳይ እንዲህ ነው ብሎ ለማስቀመጥ እርግጠኛ መሆን አይቻልም። ፈላስፎቹ ማሳቢያን የሞት ነገር ብዙ የሚያስጨንቃቸው አይደለም። ምክንያቱም ምንድነው የሚሉት ከጥንቱ ዘመን ጀምሮ ያሉ ፈላስፎች የሚነግሩን አንድ መሰረታዊ ነገር ስለ ህይወት